የአስቸኳይ ጊዜ አዋጁ ምን ውጤት አመጣ ወደፊትስ በምን ሊቋጭ ይችላል ካለፈው ዓመት አጋማሽ ወዲህ በአማራ ክልል የነበረው መረጋጋት እየተበላሸ ከሚያዚያ ወር በኋላ በነበረው ጊዜ ብሶበት ወደ ለየለት ግጭት ተገብቶም ክልሉ በአስቸኳይ ጊዜ አዋጅ ስር ከገባ ስድስት ወራት ሆኖታል ጥቂት በማይባሉ ስፍራዎች የግብርና ስራ ተስተጓጉሏል የትራንስፖርት እንቅስቃሴ በመደናቀፍ የሚፈለገው ምርትና አገልግሎት በቀላሉ ማግኘት አልተቻለም መሰረታዊዎቹ የመድኃኒትና የሸቀጣሸቀጦች ዋጋ አልቀመስ ብለዋል። የመንግስት አገልግሎትና ትምህርት ተስተጓጉሏል ወይም ስጋት ውስጥ ናቸው በበርካታ ቦታዎች በመንግስት ኃይሎችና በፋኖ ታጣቂዎች መካከል በሚካሄዱ ግጭቶች ምክንያት ነዋሪዎችና ንብረታቸው ሰለባ የሆነ መሆኑን ባለፉት ወራት ከተለያዩ ወገኖች የወጡ ሪፖርቶች ያመላክታሉ የህዝብን ሰላምና ደህንነት ለማስጠበቅ የአስቸኳይ ጊዜዎች በወርሃ ሚያዚያ 2015 ዓ ም ነበረ የአማራ ክልል የሰላም አየር መደፍረስ የጀመረው ከሰሜን ኢትዮጵያ ጦርነት ማግስት በክልሉ ዋና ዋና ከተሞች ጉልህ አለመረጋጋት ተፈጥሮ ነበረ ይህንንም ተከትሎ የፋኖ ታጣቂዎች ወደ ከተሞች ዘልቀው በመግባት የተወሰኑ አካባቢዎችን ሲቆጣጠሩና የክልሉ የጸጥታ ኃይል ክስተቱን መቆጣጠር ሳይችል በመቅረቱ የፌዴራል መንግስት ጣልቃ እንዲገባም ጥሪ አቀረበ የሚኒስትሮች ምክር ቤትም ሐምሌ ወር መጨረሻ ላይ በክልሉም እንዲሁም አንድ አስፈላጊነቱ በመላው ሀገሪቱ ተግባራዊ የሚደረግ ለስድስት ወራት የሚቆይ አስቸኳይ ጊዜ አዋጅ የደነገገ ሲሆን ይህንንም ውሳኔ የህዝብ ተወካዮች ምክር ቤት አጽድቆታል ይህንንም ተከትሎ የፌዴራል መንግስት ራይትና የጸጥታ ኃይሎች ወደ ክልሉ ተሰማርተው በታጣቂዎች ቁጥጥር ስር ገብተው የነበሩ አካባቢዎችን በቀናት ውስጥ መልሰው መያዛቸው ቢገለጽም ግጭቱ በተለያዩ የክልሉ አካባቢዎች ውስጥ ባስጋብያለ አሁንም ቀጥሏል ባለፉት ወራት ምን ተከሰተ ሐምሌ 9 ዓ.ም የአስቸኳይ ጊዜ ዋጁን የሚመራው ጠቅላይ መምሪያ ተቋቋመ ክልሉን በአራት ኮማንድ ፖስቶች በመክፈል አካባቢዎችን የማረጋጋት ተግባራት ማከናወን የጀምረው ተጠርጣሪዎችን በቁጥጥር ስር በመዋል ነበረ በዚህም የፌዴራልና የክልል ምክር ቤት አባላት ፖለቲከኞች ጋዜጠኞችና ሌሎችን በቁጥጥር ስር ውለዋል እስካሁን ባለው ሂደት ከእስር የተለቀቁ ያሉ ሲሆን ባለፉት ወራት በአስቸኳይ ጊዜ ዋጁ ምክንያት ክስ ሳይመሰረትባቸው በእስር ላይ የሚገኙ በርካቶች ናቸው መንግስት ወሰድኳቸው ባላቸው እርምጃዎች ክልሉን ወደ ሰላም እየመለስኩን ያለ ሲሆን ተራ ዘራፊ የሚላቸው የፋኖ ኃይሎች ተበትነዋል እንዲሁም ቡድኑ ወደ ተራ ሽፍታነት ወርዷል ካለ ወራት ተቆጥሯል ይሁን እንጂ መንግስት ይህን ህግ ማስከበር የሚለው እርምጃ ወረራ የሚሉት ፋኖዎች ይህን አይቀበሉም እንዲያውም በርካታ የክልሉ አካባቢዎች ያለው መንግስታዊ መዋቅር መንኮታኮቱን በርካታ አካባቢዎችን መቆጣጠራቸውን ይናገራሉ ባለፉት ወራት እያለና እየተባባሰ የሚካሄደው የትጥቅ ግጭት ምክንያት አለመረጋጋት የክልሉ አንድ መለያ ሆኗል መደበኛ እንቅስቃሴዎች እንደ ከዚህ ቀደሙ እንዳልሆኑ ነዋሪዎች በተደጋጋሚ ይናገራሉ። የአስቸኳይ ጊዜዎች መደንገጉን ተከትሎ የፌዴራል መንግስት ሰራዊት ከተሰማራ በኋላ መንግስት በክልሉ አንጻራዊ ሰላም አምጥቻ ቢልም የክልሉ ነባራዊ ሁኔታ ግን ከዚህ እንደሚለይ ፖለቲከኞች ይናገራሉ የአማራ ብሔራዊ ንቅናቄ አብን አባል የሆኑት የህዝብ ተወካዮች ምክር ቤት አባሉ አቶ አበባው ደስ አለው በመንግስት መግለጫዎችና በነባራዊ የክልሉ ሁኔታ መካከል ሰፊ ልዩነት አለ ይላሉ አቶ አበባው ዋና ዋና ከተሞችን መንግስት የያዛቸው ሰል እንጂ ተረጋግቶ መምራት አልቻለም ሲሉ የትምህርት ቤቶች መዘጋትና የመንግስት ተቋማት አገልግሎት በመደበኛነት አለመጀመር ለአብነት ያነሳሉ አዋጁ ግቡን መጥቷለይ ለስድስት ወራት የታወጀው የአስቸኳይ ጊዜዎች ከመጠናቀቁ ከቀናት በፊት ጥራ 4 2016 ዓም ለተጨማሪ አራት ወራት እንዲራዘም የህዝብ ተወካዮች ምክር ቤት ወስኗል ለዚህም ክልሉን ለማረጋጋት ተጨማሪ ስራዎች በመኖራቸው ምክንያት እንዲራዘም መደረጉ ይነገራል የህዝብ እንደራሲዎች የሆኑት አቶ አበባው ደስ ደሳለው አዋጁ ከመጽደቁ ከአንድ ቀን በፊት የገዡ ፓርቲ ምክር ቤት አባልንን የሰበሰበው መንግስት የክልሉን የተጸጥታ ሁኔታ በሁለት ወር ውስጥ በቁጥጥር ስር እንደሚያውል አሳውቆ ግፊት በማድረግ ላይ ነበር ይላሉ የአዋጁ መጽደቅ ከተቃወመው የምክር ቤት አባላት አንዱ የሆኑት አቶ አበባው ባለፉት ስድስት ወራት ክልሉ ወደ ተረጋጋ ሁኔታ መመለስ አልተቻለም በማለት አዋጁ ግቡን አልመታም ይላሉ የኢትዮጵያ ሶሻል ዲሞክራሲያዊ ፓርቲ ኢሶዴፓም ምክትል ፕሬዚዳንት የሆኑት ራሄል ባፌ ቀድሞውንም ለፖለቲካዊ ጥያቄ ወታደራዊ ምላሽ መስጠቱ ተገቢ አልነበረም በሚል የአስቸኳይ ጊዜ ይቃወማሉ ግልጽ ጦርነት ነው ሲሉ ይሉ የክልሉን ሁኔታ የሚገልጹት ፖለቲከኛዋ በወታደራዊ እርምጃው አንጻራዊ ሰላም ማምጣት አልተቻለም ይላሉ አንጻራዊ ሰላም በተፈለገ መጠን ማምጣት አልተቻለም እርምጃዎች ሲወሰዱም ተመጣጣኝ አድርጎ ማየት አልተቻለም ብለዋል ስለዚህም ኮማንድ ፖስቱ በአብዛኛው ሰላማዊ እንቅስቃሴዎችና ህዝባዊ አገልግሎትን በአካባቢው ተግባራዊ ማድረግ አልቻለም ይላሉ በስድስት ወራት የአዋጁ ቆይታ ክልሉ በሚፈለገው መጠና ለመረጋጋቱንና ሰላም ለመስፈኑ ለተጨማሪ አራት ወራት እንዲራዘም ምክንያት መሆኑ ይታመናል በቀጣይ ወራት የአማራ ክልል ወደ መረጋጋት ይመለስ ሲሆን የአዋጁ ግብ በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ መምህር የሆኑት ዶክተር ሺጥላው እንድሜን ደግሞ የአማራ ክልል በአሁኑ ወቅት በእርስ በርስ ጦርነት ውስጥ ነው ይላሉ በክልሉ የተነሳው ችግር በሳቸው አጠራር ፖለቲካዊ አመፅ በመሆኑ የኃይል እርምጃን አማራጭ አድርጎ መውሰዱ የተፈለገውን ውጤት አላመጣም የሚል እምነት አላቸው ችግሮቹ ሊፈቱ አልቻሉም በስድስት ወር ውስጥ መንግስት ችግሮቹን እፈታለሁ ብሎ አስቦ ነበረ የተንቀሳቀሰውም በስድስት ወር ውስጥ ችግሮቹ አልተፈቱም መንግስት የህገ በላይነትን አረጋግጣለሁ ብሎ ወደ ክልሉ የተንቀሳቀሰ ቢሆንም ይህ ምን ያህል እውን ሆኗል የሚለው ስናይ አሁንም አማጽያን አሉ የፖለቲካ መፁ አሁንም እንደቀጠለ ነው ክልሉ አሁንም በፖለቲካዊ በጸጥታና በድህንነት የተረጋጋ አይደለም ስለዚህ ከዚህ አንጻር ግቡን አሳክቷል ለማለት በጣም ያስቸግራል ይላሉ የምክር ቤት አባሉ አበባው የአስቸኳይ ጊዜ አዋጅ ውጤት ቀውሱን ማባባስ ነው በማለት እያንዳንዱ የአማራ ክልል ከተሞች ከባድ መሳሪያ በመተኮስ ተደብድበዋል ንጹዋን ሞተዋል ይህ ደግሞ ህዝቡ እልህ ውስጥ ነው የተጋባው ብለዋል ፖለቲከኞቹ ሲታሰሩ እህትና ወንድሞቻቸው ሲሞቱ ሲቆስሉ ሲደፈሩ እንዲሁም አብያተ ክርስቲያናት ትምህርት ቤቶች የጤና ተቋማት ሲወድሙ በእልህ ወደ ሌላ አቅጣጫ እንዲገቡን ያደረገው ሲል መንግስት የተሳሳተ ስሌት ውስጥ መግባቱን ይናገራሉ አዋጁ የህዝቡን ጥያቄ ከግምት ውስጥ ባለማስገባቱ ስኬት የለውም የሚሉት ዶክተር ራሄል ባፌ የአዋጁ ውጤት የጅምላ እስር ነው በመሆኑም አዋጁ ለጥሰቶች ሽፋን ከመስጠት ውጪ እውነተኛ ሰላምን ያመጣ አይደለም ይላሉ ፖለቲከኛው አክለውም በክልል ውስጥ የተሰማራው የጸጥታ ኃይል አልፎ አልፎ መንገዶችን ከማስከፈት የዘለለ ጠብ ያለ ነገር አወንታይ ነገር አላሳየም ባይናቸው መንግስት ግን የአስቸኳይ ጊዜያዎች ጠቅላይ መምሪያ ባከናወናቸው ተግባራት ህገ መንግስታዊ ስርዓቱን ከማፍረስ መታደግ ተችሏል ሲል ስኬቱን ይናገራል። አዋጁ ከመታወጁ በፊት የታጠቁ ኃይሎች በተዛባ መረጃ የከተሞችን እንቅስቃሴና ግንኙነት እንዲታገድ አድርገዋል ሲል በንጽጽር ያሳያል ዶክተር የሽጥላ ነህ የአዋጁ ግብ ቀድሞኑ የዜጎችን ደህንነት ማስጠበቅ ነው ወይስ የፖለቲካ ስርዓቱን ህልውና ማስቀጠል የሚለውን ሊሰመርበት ይገባል ባይ ናቸው የአስቸኳይ ጊዜ ዋጅ ግብ እውነት በክልሉ የተከሰተውን የጸጥታና የፖለቲካ ቀውስ በመፍታት ዜጎች የተሻለ ነገር እንዲያገኙ ለማድረግ ነው ወይ ወይስ በክልሉ መንግስት ላይ የተደቀነውን አደጋ ለመቀልበስ ታስቦ የተደረገው የሚለው ጉዳይ በደንብ ማየት ያስፈልጋል ይላሉ መቋጫው ምን ይሆናል የህዝብ ተወካዮች ምክር ቤት አባሉ አቶ አበባው በቀጣይ ድርድር ሊኖር እንደሚችል ተስፋቸውን በመጠቆም የአስቸኳይ ጊዜጁ ሲያበቃ እንደማይራዘም ተስፋ ነበራቸው የፖለቲካ ሳይንስ ምሁሩ ዶክተር ሽጠላ አሁንም መንግስት የኃይል አማራጭን መርጦ የሚቀጠል ከሆነ የአስቸኳይ ጊዜ አዋጁ የመራዘም እድላለ ይላሉ በቀጣይ ሊከሰቱ የሚችሉ ሶስት የቢሆን እይታዎች እንዳሉ ያነሳሉ መንግስት የፋኖ ኃይሎችን ለመደምሰስ ሙከራ ያደርጋል ሲሉ የመጀመሪያ የቢሆን እይታ የሚያነሱት ዶክተር የሽጥላ የመሆን እድሉ ግን አነስተኛ ነው ሲሉ የስካሁን ውጤት ይጠቅሳሉ የፋኖ ኃይሎች ተጠናክረው መንግስትን ለመጣል ይሞከራሉ በማለትም ሁለተኛ የቢሆን እይታቸውን በማንሳት ይህ ግን ብዙም የሚያስጌድ እንዳልሆነ ይጠቅሳሉ ለዚህም ታጣቂ ቡድኑ ግልጽ አቅጣጫ እንደሌለው ምክንያትነት በማድረግ ያጣቅሳሉ በሌላ በኩል ደግሞ የክልሉ የተራዘመ ጦርነት ውስጥ የመቆየት እድል ሰፊ ነው የሚሉት ዶክተር እሺ ጥላ መጪው ጊዜ አሳሳቢ እንደሆነ ይጠቁማሉ በክልሉ የተራዘመ ጦርነት ይኖራል በጦርነቱ ምክንያት ክልሉ እየደቀቀ ይሄዳል። አደጋው ለክልሉ በጣም ከፍተኛ ስለሚሆን ቀውሱ ይቀጥላል ማለት ነው ይላሉ በአማራ ክልል ያለው ጦርነት አሸናፊ የማይለይበት ጦርነት ነው የሚሉት ዶክተር ራሄል ባፌ መሸናነፍ ቢኖር እንኳ ዘላቂ ሰላም የሚያመጣ አይሆንም ሲሉ መጪው ጊዜ አስጊ ሊሆን እንደሚችል ይጠቁማሉ አሁንም ቢሆን አልረፈድም የሚሉት ፖለቲከኛዋ ጦርነቱ ቆሞ ወደ ሰላማዊ መፍትሄ መምጣት የግድ ነው አሁን ግን የበላይነትን እስከምናገኝ የሚል ፉክክር መታየቱ እንደ አገር ጉዳት እንጂ ጥቅም የለውም ሲሉ እንደ ጊዜው እንራምድ ይላሉ በክልሉም በተለይ በአማራ ክልል የተከሰተው ችግር በኃይል አይፈታም የኃይል አማራጭ መሰረታዊ ችግሮችን አይፈታም ሲሉ የፖለቲከኛዋን ሀሳብ የሚደግፉት ዶክተር የሽጥላ ወንድሜንህም መፍትሄው ንግግር ነው ይላሉ መንግስት በተደጋጋሚ ችግሩን በሰላማዊ መንገድ ለመፍታት ፍላጎት እንዳለው ቢገልጽም እስካሁን በሁለቱም ወገን ለዚህ ግብ መሳካት የሚሆን የፋየር ምጃ ስለመወሰዱ የሚታወቅ ነገር የለም